النزي يبروتستانتون عالم جزءها أقششوت سلزي بملكام سبنا برتو أندبت يتحرك أسو وده بروتستانتو عالم متو بروتستانتون مدرس يبروتستانتون سم زنام أزون ماسواب يفلقال بانتا أونت لبروتستانت تقلنا كزمدوش مكاكل بروتستانت اللهم قادنوش اللهم متاك أجو وداجوش اللهم يونت تقلنا هانتا بروتستانتو أبراتشو عداري تمرتبيت اندى تماراتشو تقلس على أبراتشو اندى دراتشو سكاونا لصافكم يا دراتشو هينو تياجو مقابي بغاشاو ده سالين بسو مكنيات بروتستانتو جواتا يتجاوتا وانجا وانجا لما بلات الميهد اندي عينت بتعام بتعام زكي على ملكا كتسولي نورايك بان عند سومال تدرك انتنا لما من الكلم يلبه لهوساس يموك سلطانو التسطني اني ميديا سوني كاغزابير غير تدبدبكو كميلج اني اغزابير نني بيلج مصحف قدوس اني بسمي يمطالو سلامي لكبلو كله خلالو قدوس يبلا طارا لي سيوطا طون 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 طوط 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 امنا تللك نبياتوچ يتبالو كله سيتنبيولت مالك كبركتايت غا كغوادنينت كوداجنت يالفه منن ماينت وندنا سيتاوي يونه فلاغوتو مني غا ميلو مسوا غا ميلو عند سوم ادلنم بتعم تكبرش لينا يبغاشاو دسالين سبئنا يبغاشاو دسالين عندبت عجلالز يقالات دردراو يتوابنو لمن كورتوركس بيتكريستيان سلامتا بزي اغطامي دلستهنا اغرينياونم ديفانشونم ميكلكتلو سوج يقرتا متيك تفلغالو بروتستانت من اطفجي አንዴ ማቹ ይሄ እግረኛው ሚዲያ ነው ተክለ ሃይማኖት አዳነን ፓስተር ሶፎኒ ያስመል ሞላለኝ ታቆታላችሁ ዲቫይን ሾው ደግሞ በሱ በጣም የሚታወቀበት ቻናሉ ነው አለፍ ሲልም አገልግሎቱ ብዙ ነው እስኪ ዛሬ በእግረኛው ሚዲያ እንግዳ ይሁን ብዬ ያስቸግረው የእግረኛው ሚዲያ ስቱዲዮ ደርሷል እኔና ፓስተር ሶፎኒ ያስሞላልኝ ከእናንተ ጋር ነን እናንተ እኛን መሰሉ ፓስተር ሶፎኒ ያስሞላልኝ ይሄ ምን ይላል እግረኛው ሚዲያ ይባላል እንኳን በደና ወደ እግረኛው መጣህ ለማለት ነው እንኳን ደና ቆየህ ደና ነህ እንዴት አለ ክብሩ ይስፋ ደና ነኝ እንዴት አለ በጣም ደና ነኝ አንተ እኮ ዲቫይን ሾው ብለህ በመለኮት ስም شو يكفتك؟ نعم عندنا يسونا آمين آمين لأننا قطوة اندينا؟ دينا رجل اننا أقرأني وتبقى لبالي اللي تلني اللي في ينب لأننا قررنا أنه قنجو نونتنا نساو ديفاين ميلو ديفاين شو يا شو نتنساو منشتري نوغا نقرأت لأ ديفاين فويس prayer and art ministry بالات شي سلزي لشو يتقوك وماذا سايهود ያገልግሎት ሚኒስትሪ ነውና እቺው ጋር ካተ ነገር የተፈጸመች ነው አይስ እንኳን የሰማሁት ነው ዲቫይን ሾው ብለ ከፍተ እንደውም የመጀመሪያ ሰብስክራይብ ያደረገው ኢየሱስ ነው ብለ ሁሉ አማን አንተ እንዴ አይነት ነኮ ባምላክ እንኳን አላላግጥም እኔ ሰዎች ሲያላግጡ ራሱ ይዘገነኛል በተለይ በተለይ እንኳን በአምላክ ቀርቶ ሰው ክብር በሆነው በሰው ልጅ እንኳን መጽሐፍ ቅዱሳችን ምክንያቱም እንኳን በእንዲያነ ጉዳይ የጻድቅ ነፍስ አለና ለእንሰሳ ይራራል ይላል ያከብራል እንሰሳውን እንኳን አምላኩን ማለት ነው ስለዚህ እንደሱ አይነት ስጠት ነው በየማላቅም ወደፊት አገልግሎቴን ሰብስክራይብ ያደረገ ማለት የተቀበለ ማለት ነው አይ አገልግሎቱን የመቀበል ያለ መቀበል ጉዳይ አይደለም ይሄ የቴሌቪዥን ፕሮግራሙ ሌላ ነው ዲቫይን ቮይስ አርት ሚኒስትሪ prayer and art ministry ደግሞ ራሱን ይቻለ በኢትዮጵያ እንግሊዘኛ ቤተክርስቲያን ካውንስል ፍቃድ አግኝቶ የሚሰራ በተለያዩ ቻሪቲዎች ላይ ይሰራል አገልግሎቶችን የወንጌል ክሩሴዶችን እንደዚህ የተለያዩ ነገሮችን የሚሰራ ስለሆነ ይሄ አንዱ ክፍል ነው እንጂ ዋንኛው ፕሮግራሙ አይደለም ዲቫይን አይ በጣም ደስ ይላል ያው ሶፊ እኔ በጣም ብዙ ፕሮግራሞችን ሰራይሃለሁ አሰራርህ ፕሮግራም አጠያየቅህ ይሄ ፓስተራዊ ነገር ብቻም ሳይሆን የሚዲያ አይደንቲቲ ደስ ይለኛል ሽቅርቅርና ደግሞ በጣም ያምራል ቴንክ ዩ አቀራረብህ በጣም ወዛለው የዚ የኢትዮጵያ ሆሊውድ ነው የምትመስለው አዳንዴ እና ሱሱ ነገር በጣም ደስ ይለኛል ደግሞ በወዲያ በኩል በፓስተርነትህ ፓስተርም አይደለህ
بباستر النتخ انديهم بك قدام سيتي نارسنا اللي يتنبيكو فيل أرغو إننا تنبيتك وده عاستان يا نبيات براس مدوهان هل تنبيكم ها اي تشي سيتي واردال بلهكو كبرة عرات لعندكم السو من مسألة قمتنا نقوله ما it's fun عون إني أقوله سواوي بارتال له يسبرت برنامج له دي نو نو إني سواوي بارتال له سوتشنا عند سوهم بلالن تطالن سكالن جوتالن كالدالن we're human being من فسواي سوون إنجي من فساد لنا you know what I mean سلزي إني هلو بهلو هون سوتشنا هون عند سو سوون بلالن تطالن قاسم دكفالن بوكسن يتجاوت على إنه يسبرت صار على ونام دسونا كمان فساي كده يا جماعة جنا يوم ما رجلا تنبيت ما رجلا قاز يتجاوته تنكره يسرع شن فال إنجي قام قام من الدنيا عندي بيسكال نورو يهني يا نبي جنات موجس لتوس أرما جزيت سكال أكو يا نبي جنات موجس لتوس بيسكال نورو فيل سيادر قدام مو يا جست يا سوي يانو لتي انداي هو تايتون يالكو نيالكو بريدكشن النا كو جمّي تشالله ون ما يتشالله لكو جمّي تشالله هاي تقول لي أكو يتشالله ون بيا كايا يوكون تاري مشغلالي أهونا ما علّه ون كايا هو بيتزمان نجار نجار عندي إخزابير بلوني على جيتها بلوني على لكو تنبيت مالك إخزابير كاملا كاتشين مي ما تانج أنت متتايوان لكو سو وش مي أوتن مي ساموتن يتسمى تشونس ميزي نجارو يتشالله تنبيت مالك إخزابير كإخزابير عافين مي هو تاك عالنجي أنت متجمع توان لكو سجمر تنبيت بسوف كدايما تاب سلتن بيت من النت سو كلا وقى اندزابلو مميا طلع شو سو يكذابير سو سلونك نوع باستر على يكو يكذابير سو يجمعتهم يكذابير سو بوجونا يدب يكذابير سو جمعت سايحون يكذابير كانوا مين عاد اندك هون يقول لي اندسو سو نه اندك يكذابير يكذابير نقدر ما درك بتبو تاي تلي أي بوثانو سو اندا أودو نمي ورا اندا أودو إيش اندا أودو لما نيوم كاتا كابين ورين كويتا وندماوي اندك وادنيا على الأرجانو من الجوات تلقون قداي كسامي سمعت الدور ردو إنهم دعموا هذا الاستديو أوردن تلقون قداي بقلل لكم قطعة أوتن غرنيو ميديا دعموا بق موجسون الاستديو سلطانية بتمام أنا بنقرأ كله بتمام دستنيان إني بغرنيو ميديا مكنياتهم كدم بالو جزينه ما كبت عليه لزعل ووريت شلال لجوعات شلال لي متعبتهم ما برسبنا يدك بتها كبابي تسمعوا الركوب بهال مثلاً بتمام غرنيانا إن كونجوني ودوا له ياسو جورون ديت مسار دالب إني راسي كان تيجي تمار كونه أو نان دان نقدر لما كورج ياسو كونه كان تبى تام جوزنا تكلية بونا تلما نقدر إيه وapproaches سوتشن متقرب بتمان قرب تام دس ميلنا هو سوي تلا ياسو لسات إيشنا لين نادا دب ليود تلا يعني نقدر دس إلى عن أمارين يوم ستاورا وراسو يهونا أرجع نمتذكر باتشوا هاي تالك ده راسو غرينياونا ومنا مسكت سعر فلگندیت آفتان آرگه ودم جوراچن نمیگذارم نه تاکلیه نی بزوجات اینجور چاکالو بزوج پروگرامی سر روسه و چاکالو بهتام بکه بهتام دست بلوی نیم سامه مادام تو بهتر لیدگمو اینی یه سوی گل استرس بوناره میزانه وی نگر اندام متسرعی چالو یه راسی نیگل ملکاتا منال با پرسنالی سلامک کامیدیا بالله فیال لحن سب ناسلامک لیهونی چلاد سلام هولم سو راسنا تبرارم سوی تلیه یه گم متر راسو بوناره لونا بازی اگه تامی بهتام دستن یعنی یه راسه میدیا جمره غرنجام میدیا ایلا ستینگ دی سونو ما نسبالو دوالو دوهالا امکان ود غرنجام میدیا امکان خیابان تو ود راسه رای امکان گپا بهتام مسکن آلو کدام مسیل سلنیال کاشو بمولو اندوهن متفلگون انجی یهون کتنه درهونه رد دالو بافسو هنیا یه راسی ملکاتانو بیار لطفی تکه بهتام مسکن آلو سویی بهتام مسکن آلو اینی نانته بتام بزو سوچ بتله یه دمو با پروتستانتو هالو یارلو لیچگر اگل گیوچ سوفونیا سنها تکلهای منو تو کو یه خلا یاند کلم خلا تکم فتاج آشنا شو قاسی کباب بلالوی لالو با قاس قام قاس نوراونو اینجی نیه گرو یه گرو گودای یه گرگ ربط چگرال لنجا یا اگل سنجوگ یا حساون مالاتیم غرنجو هالو کتوم بزای گودلو ولما ملاتم تو رونو لج آت هکل میگینو سلزی یه نی نانته اندیه مبال آن روز کی نان ناتراو وداجی آن بانت هیت بات آم بزولم داله دگمو باستر نه اندیه آن دیه میدیاسو گویالی میدیاولی میوراو نگر آم تو لمات راتنو مسراو بیانو یه گابسکو وانو آن دویه نو نه
ያንተና የኔን መገናኘት ከስራ አግኝቶ በአንድ ዩቲዩብ በሚባል በማህበራዊ ሚዲያ ላይ ከመስራት ያለፈ የተለየ ስራ ምንቀባበለው ነገር የለም። እኔ ጋር የደረሰው ሀሜት አንተ ጋር ደርሷል ወይ ነው ጥያቄው? እንዴ ምንም ይሄ እኔና አንተ ጋር ብቻ አይደለም እኮ እሺ በአለም ዙሪያ የደረሰ ነው እኮ እሺ እኔና አንተ እንግዳ ይቀባበላሉ ምናምን ይላል። እኔ ጥሩ ሀሳብ ያለው ሰው ካለ አሁንም ስጠኝ እሺ በጣም በደስታ ነው ተቀበለ እሺ ምን ይችላል ሀሳብ ያለው ሰው ይምጣ። በዚህ አጋጣሚ ራሱ ሀሳብ ስል ክፉ ማሳብ ካለው የሚያወራው ሀሳብ ይኖር ደግ ማሳብ ካለው ሰው ጋር ይምጣ ይመዘር እናወራበታለን እንጫወትበታለን። ስለዚህ ምናልባት እነዛንም ሰዎች ላይ ማልፈርድባቸው ምክንያት ምንድነው ብለካልከኝ ምናልባት በተደጋጋሚ እኔ ጋበስኳቸው ሰዎች አንተ መድረክ ላይ ስለታዩ ወይም አንተ ጋር የነበሩ ሰዎች እኔ መድረክ ላይ ስለታዩ እንደዛ አይነት ሀሳቦች በነገራችን ላይ እንደው ለጠቅላላ ወቀት ስተት ኮንኩ ማንተ ታረመኛለ እኛ ፈልገናቸው ከመን ሄድ እንግዶች ይልቅ ፈልገው ነው የሚመጡ ይበዛሉ። በትክክል በዚህ አጋጣሚ እኔስ 100% አዎ። ስለዚህ ተክላ ሃይማኖት ጋር የመጡ እንግዶች እኔ ልክያቸው ሳይሆን ደሞ ዲቫይን ሾው ላይ ከመጣን በኋላ ደሞ ተክለኛ ተክሌ ጋር ደግሞ እግረኛው ላይ እንሂድ ብለው ራሳቸው ሰዎቹ ይመጣሉ እንጂ በምን እናገኛቸዋለን እነዚህ ሰዎች? ለማግኘትም እኮ ከባድ ነው። ስለዚህ አሁንም ቢሆን እግረኛው ላይ ኑ ተጫወቱ። ሐሳብ ካላችሁ ዲቫይን ሾውም ክፍት ነው። ከየትኛውም ቤተምነት የትኛውም ችግር የተበደላችሁ ሰዎች ካላችሁ የምታመሰግኑ ሰዎች ካላችሁ ሐሳብ አለኝ ህዝቡ ይወቅልኝ የምትሉ ሰዎች ካላችሁ እግረኛው ሚዲያ ክፍት ነው። ዲቫይን ሾውም ክፍት ነው። አሁንም እንሰራለን አብረን ወደፊትም ከተክልዬ ጋር የኢትዮጵያ ጉዳይ ደግሞ ያገናኛል ያገናኛል። ምንም ይሄ አንድ ሀገር ውስጥ ነው ያለነው አንድ ዘመን ላይ ምንኖርነን አንድ ዘመን ላይ እግዚአብሔር እድል የሰጠን ሰዎች ነን። ሰው እስከደምጠን ሰው እስከሰማን ድረስ ለሰው ይጠቀማል ቢያቆት ይሻላል የምንላቸው ነገር ደግሞ ዝም ብለንም ከመንገድ ዳር ድንጋይ ላይ ተቀመጡ ልጆች እያነሳንም አይደለም። ማናችሁ ምንድናችሁ ከየትናችሁ መነሻችሁ የት ነው ብለን መዝናናይተን ነው እናቀርበውና ደግሞ እንደውም ይሄ ሰው እድለኛ ነው ሰው እንደውም እንዲህ አይነት የተለያዩ ሚዲያዎችን እድል ማግኘቱ ጥሩ ነው ይሄ ነው ማለት ነው። በጣም አሪፍ። እኔ ላይ ሲሆን ደግሞ በጣም ይበረታል ምን አገባህ ነገር ስለሚመጣ ማለት ነው። አንተን አንዱ አነሳላለሁ በነገራችን ላይ አሁን እንደዚህ ለዘብ ብዬ እንደማወራህ ብቻ አይደለም በጣም ተዘጋጅቼል የብዙ ሰዎችን ጥያቄዎች ይዤልኝ መጥማት በፕሮቴስታንቱ ስድስት ትግር እንዳለው እንደ አጂፕ ነው የሚያዩ አንዳንዶች። ምክንያቱ ደግሞ ምንድነው አንተ ፕሮቴስታንት ጠል እንደሆንክ deliberately የዚችን ቤተክርስቲያን ወንጌላውያንን ስም ለማጠልሸት ምክንያቱም አንዳንድ ጊዜ ስለ ፕሮቴስታንት የሆነ የጎደፈ ነገር ስታገኝ ወይ ካሜራው ይሁን ምናምን አላቀም ከውስጥ ስብ ይወጣል ፏ ትላለፊት ራሱ ይፈካል። ያ አንተ ይሄን ሐሳብ አንተም ትገዛዋለህ ወይ ነው ጥያቄ? ትገዛዋለህ እኔ አቃለሁ። እሺ አሁን እኔ እኮ እኔ ስለማቀ ነው እኮ መጀመሪያ ወራውትም ማን ምንድነው ብዬ ስናገር ማላፍርበት ማቀው ነው ማወራው ማላቀው ልናገር ስለማልችል ያ ነገር ግን ምንድነው እንደዛ የሚያፍነከንከ አንተ? በሰው አሁን እንግዳ ነበርክ አሁን በሰው ቤት ቄስ አይደለህም ፓስተር ነህ። በሰው ቤት ፓስተር አይደለም ሲጀመር የቄስ እንግዳ የለው የቄስ ቤት ሁሉ ቤቱ ነው ሁሉ ቤቱ እንግዳ የለው የሰው ፓስተርስ የለው የለው። ኤኒዌይስ ቆንጆ ሐሳብ ነው ገጥሞኝም ያቃል። እንደዛ ሁኝም በየትኛው ቪዲዮ ላይ እንደዛ ተፍነክንኬ ምናምን ምናምን እንደታየው አላቀ ምንድነው ልክ ቀድም እንዳልከው አንተ በተለየ የነሱ ፈልገው ይመጣሉ የሚያወሩበት መንገድ አስቂኝ ነው። ለምሳሌ በጣም ቀላሉ ነገር ልንገርህ ከእግዚአብሔር ጋር ደባደባለሁ ያለው ሰውዬ ሃይላንድ አንስቶ እንደዛ ሃይላንድ በሃይላንድ እግዚአብሔርን ያገኘ ያክል እንደዛ ሲቀጠቅጥ በዛ ጉዳይ አለመሳቅ አይቻለም። አአ እንደውም እሱኛን አንደኛውን እንኳን አነሳላሉ የከተዘጋጁበት አንጻር ስለሆነ ተክልይ እሱ ጋር ያ እግዚአብሔርን እንደውም ብዙዎች እኔ ነኝ መሰልኳቸው ታውቃለህ አይምሯቸው ላይ ተቀረጸው አንተ ነን በዝብዝብ ዘንበል እግዚአብሔርን ደባደባለው ሲል ቁጭ ብሎ ይሳቀን። እሺ ምን ማድረግ ነበርብኝ? እኔ መልሼ ልደባለው? ኖ መደባደባለው ሰው አንደኛ ነገር መቆጣት ነበረበት ነው። ምን ብዬ ነው መቆጣው? እንዴ ኖ አትሊስት ባይቆጣ ይሄን እንዴት እቆጣለሁ? አይደለም አትሊስት የመደንገጥ ማለት አምላክን ደበደብኩት ምናምን እየቀጠቀጥኩት በቃል ናውረድ ምናምን አልኩት ሲል አትሊስት እኔን እኮ ያሉኝ ነው መነግራ አንተ ተክላይማኖት ብቻ ብለው አይደለም ያሰቡት በደንብ ለይተው አንተን ያወቁ ሰዎች እንደሱ አስባ እኔ ጋር ከዛ በፊት መጽሐፍ ቅዱስ በልቶ ስለአቀረብኩትና ኔክስት ዴይ አንተ ላይ እንግዳ ስለሆነ ሁለቱም ሐሳብ እኔ ጋር አንተንም ብለው ሊሆን ይችላል መጽሐፍ ቅዱስ ከበላው ጋር ምናምን ይሏል አንተን በርግጥ ግን መጽሐፍ ቅዱስ የመጣው እኔ ጋር ነው
لكن دزاو أنت السوسي دبادة دبا أنت كуч بلا ستسك منامن ببنتو شاملك جمال لقط بقى يث دسات كبت عينه توري تاي مثلنا برا سلازي سونا قرستي أنت إن بتات أنا هالليني سلام مفلق عن الدنيا ونوان الدنيا ونقدر يزاس أتاو منو نو يونا تمياسك أو إن ديت إخيابيرن دب دب كتي جاله يسمى هاو عينو منو ملت تارجون دم ما تشل إن قدانو يما كبر قديت عن دالب نقدر قد يساك أو بسو هنيت عنو ويس يتعين توثنو إخيابيرني دب دب كت منو ميا وربلا نياسك إحنو إني ملت صوفي كم ياسك ونقدر تشكو عندو ماله يمّا يهون النّجار، أدر قالوا فلوس يفتشر أشر ما يسنو، يمّا يشلون النّجار، السوق زابيرن عاجين تولي دبدر، كتونوا يشلون، يقابعني عليه، جن بسألو بمناوام تو هايلاندو هايزون دزي هايلاندو سيدبدر، زابيرن يدبدر بندو هني سموا لسه، إيه يا إمرؤ لكنة هادلا، بليلا بقول دمو نبيجي نيم لوني متاو. إيهن يا يسوع، فيديو يا يسوع بيتو كتشونون دميسك أو كل استديو يا الله سودع موسم ميتالو. نعم. بس يا الله مساك ألتشيلم. بعذابي عندي، زعاق زعابي عندي بدبانو سيلو، زعابي يب أي بروتستانت بيشانوني. أكو that's why يب أنت بتشاس لحالونا، أنت لجوا يمت أو بنا بجنت النبى بنت النت. زعابي عندي هلا دبانو سيلو. يب أنت watch good هو. أيدلا. سنجمرني ميديا سوني. باهي ما نوت أي نمايتهم تجاب أيدلا. نعم. أني ميديا سوني. ميديا لي دغمو ياله سو انغاغاري هونه اودي هونه نغر سياغن يامتو ياقربال هيمانوتو يهونه بوليتيكاو يهونه بالفو ادانيتشا شبرقچ ميلون شمل غاش ابرا مولان ساقرب انا سلا ادانيتشا وي اندزا يتزفنون سنسق انديت بادانيتشا يتزفنون لمن اسقم ل بتزفنون من مال من بينغ سوا ساونات اولك انينم ياساقي سو يونج اغزابير ادلم أكو سونا يلي نو كونه. ساو يا نو جميع سكان إخبار مانديت يسكان. إخبار سرال سوب دينك ولا تا دينك أتال فال جديد بس وتسك. بخبار سرال ساو يا نو ما سأسك إنه كمون دز إخبار نستديو ليسي دباد. إنديو مكوت أستاوس كونه. لا سوفوني أزيا نعكرك زاري لانت من نعكر هالج بلونو كموي نعكر. Of course مكنياتهم إني إيم نعكر لي أوراين سيل ونتلم النعكر. أنت أسكوم. إني أس أسكومي هالو. ماني يوم أساو يا لو ينت أي استل استل. أوكين بخبار جودة إلى سيمات أنا. أجزاءين دب دب كتسيلين لأن أهون بجزاءين اسم هنا أنا تأمرات هذا الركوب بيلين لك أبله وشلاله نسمع وشلاله هزب سموت له وشلاله جن أهون أجزاءين تدب دب كتو من أمامنا غزى إتشينيوان أني قار ثوات حساب هذا اللي ميزوي متاو حساب مالت بعقل قلتي هي تفسمة إنديانا تحساب إيفن كجزاءين قار تدب دب كتو كميلين أني أجزاءين نج بيلين مس أعرف كدوس أني بس مي مت على سلامي لك قبله ونلو شلاله قبطوال عادي سنة إيه ناوجن كداني وط ناورة قبله وندزي من أمزين إيه ناوي ناونا إيه ندي أني على كم نعم أي لما نيوم يسق أي يسوسرانو ما هو النجار أدركوا سلاله يوم لازم بجيل جيلاي موتن دا تجاوتي بالله كنا بابا جيلاي موتن دا تجاوت مال ما يمسل النجار يجابن تري عليه إن دا يزعج يا مات تجاوتها بس أم تسق الله نجار وقريه موتي ويتنا سبب النجار لنجارك أرو بس زابير نو يسحق أو يتكلم لدبت من عمن الميل كهالو من الدنيا لو إن ذي هاي نت يا إمرؤ لك يا الهون سويتشني يا كربة إن ذي كونا تشاو بروتستانتوتشي بميل بزيه سو إن دن الله كايا درجال نو عندو قصو يعني دكمو إيه سو كنا أنت كهونة بزيه سو عن متهت عن فلقم خالاتو إيه سو كم دركو مقفاتنو مجمع يا سر أولين كموقع سبافيت أني لما نكرر سيجمر باستر سوفونيا سمول للي ديفيني شو ليك أربو أني دكاني ساكربو سنيا سوفونيا سنيا تناكراتشو سوى شيء تنين تناكرالاتشو راسو كو باستر نو سوا كربو تنو أني فولو أب تيا كيجيا كرب كت يميل ما كراكرة بيجي واكرب ما كراكرة أنت ناكرو هاي نو تكلم نو نو أنا ميو تناكرو ينكرال له سوتو سو تناكرال تناكرة سراكا سراها نكجروش يفترالو يعلو سوى شيء نلذن ستنشلاله الناس تكاك تشجريلو سنيا وساي هون أنت نبي جني بلوسي متى مرجع تيكاون؟ أو بمن؟ ينبر بتن يسرع تشون سرعة شيء جمر كان تيجي كوني أقربكت. أكو أني نبي لما هو مرجع. كذا بفيتم كان إسرائيل دانسا كذا بفيتم أرالي سين تلا تل مي ما أتنا جرا يتشالو بيجو يجي. سلزي دعمو. عند سو بنا جرا لي أنت يميديام سوسلون كرا ديسلي هون بيجرا لا تمن كاشو شغل لما نجري أكل. عند سو
የግል ጉዳዩን የግል ቅሬታውን የግል ሐሳቡን ሲይዞ ሲመጣ የግል ከሆነ መስሪያ ቤት ከሆነ ሃይማኖት ተቋም ዶክመንት አጠይቀው የግድ ምጠይቀው ስለዛ መስሪያ ቤት ሊያወራ ከሆነ ነው እኮ ስለሱስ ያወራው ስለዛ አይደለም ያወራው እሱ ስለ እግዚአብሔር ነው ያወራው አይደለም አይደለም የኢትዮጵያ ወንጌላዊት ቤተክርስቲያን አማኞች ቤተክርስቲያን ነብይ ነኝ ብሎ ካመጣ ነብይ ነህ ብለህ አቅርበው አልኩ አንተ ራስህ ነብይ ነው ተብሎ እኮ ተጸልዮለት ጦጣራ ላይ ጦጣጣ እኔ አሁን አታቀም እኮ አይደለም እሱ መረጃ አለህ ወይ አለኝ ስለአለኝ እኮ ነው ቪዲዮ ላይ አከተቻለሁ አዎ እሱ ነው እኮ ይፈልጋል ቪዲዮ ላይ አከተቻለሁ መጽሐፍ ቅዱስ ይበላ ጣራ ላይ ሲወጣ ጦጣጣ ምና ትልልቅ ነቢያቶች የተባሉት ሁሉ ሲተነብዩለት ማለት ነው ይሄ ሁሉ መረጃ አለኝ ዝም ብዬ እንዳልከው ከመንገድ ማለት ነው እሱ እንድትጠራልኝ ስለፈለኩ አንተ በምን አውቀ ነው ነብይ ብለ የጠራው ነው ጥያቄ የመጀመሪያ ማስረጃ ነብይ ነኝ ብሎ ነው የመጣው አንደኛ እንዴው ከደወልኩለት ከዛ ብስከ በኋላ ነው የመጣው ወደ ደብረ ዘይት ጾም ጸሎት ላይ ነኝ አለኝ ከዛ ጨረስኩ ነው ደወለልኝ እሺ እባክህ ና የነበርክበትን አልኩት ከጾም ጸሎት ሰውጣ እስራኤል ዳንሳ ምናምን ብሎ ተስተውሳለህ የተናገረው የጸሎት ውጤት እኮ ነው ያ ሁሉ የተናገረው ነኝ ያለኝን ነው የመጀመሪያ አንተ ለምትናገረው ነገር የመጀመሪያ ኃላፊነት ምትወስዶ አንተ ነህ አንተን አለማመን አልችልም የልብህ ለሆሳስ የማወቅ ስልጣን አልተሰጠኝም እኔ ሚዲያ ሰው ነኝ እንዴ ትንሽ እንኳን ስለዚህ የተሰሩ ስራዎችን የቀረቡትን ሲጀመር እኛም እኮ ከዚህ ቦታ ላይ እንዲ ብለሃል አነጋጋሪ ሆናል እንደ ሚዲያ ደግሞ አነጋጋሪ የሆነውን ነገር ታሪኩን ይዘን ነው የምንመጣው አይደል መነሻለን እና ይሄ የሰውየው መነሻ በጣም ትልልቅ እንትን እንላቸው ሰዎች ሁሉ አመጣው እኔ ላይ ሰሜን ጣቅሰው እንዲያርገው አይደለም እንዴ እንዳይሆን ማጥፋት ነው ሚሻለው አንድ ትልቅ ነብይም እንደዚሁ በፕሮቴስታንት ዓለም ሱራ ነብይ ሱራፌል የሚባልም እንዲያ ነው ጥያቄ ጠይቆኛል መሆን የሚችለው ለምሳሌ አሁን እሱን ያን ጊዜ ስጋብዘው ፓስተር ጻድቁን ጠይቄ ሱራፌልን ላቀርብ ነው ፋክ ፍቀሪ ልብዬ አይደለም ፓስተር ጻድቁ ራሱን ጠይቄ ራሱ ፈቃደኛ ሆኖ የመጣው ለምን ሌሎችን ስጠይቅ በፓስተር ጻድቁ በኩል አትመጣም አለኝ አንተን ራሱ ስጠይቅ ለምን መጀመሪያ ወደ ፓስተር ጻድቁ አላከኝም አልኩት የለውም መልስ ለመከራከር ሲል ፎርማል ጥያቄ ይጠይቃል ራሳቸው ገነው የወጡ የየራሳቸው ቸርች ያላቸው የየራሳቸው ታሪክ የጻፉ የየራሳቸው ትንቢት ያላቸው ሰዎች ናቸው ስለዚህ አንዱ አንዱን መቆጣጠር ስላልቻለ ወደ ሚዲያ ሲወጣ ደግሞ የጋራ ያረጉትና ይንጫጫሉ ጥሩ ነው መንጫጫቱ ለና በነገራችን ላይ ጥሩ ነው መምከሩ እኔ ብመከር ደስ ይለኛል ከኔ የጎደለ ነገር ሞላለሁ ግን ችግር እየፈለክ ምታቀርበው ይሄን ለማድረግ ነው ብሎ ማለት እኔ የሚዲያ ሰው እንጂ የሃይማኖት አላማ የሌለኝ ሰው ነኝ አንደኛ ሁለተኛ እንዲህ አይነት ነገር የኛን ቤተ እምነት ያስተቻል ካሉ መጀመሪያ ከመዋቅሩ ማጥፋት ነው እሱ በነሱ ሃይማኖት እንዳይገለጥ አድርገው ያዝ አድርገው ወስደው አብቅቶ ማምጣት እንደገና የሚኮሩባቸው ነቢያቶች ፓስተሮች አሏቸው አይደል እነሱን አቅርብ ይላሉ እነሱ ደግሞ ቶሎ ቶሎ ወደ ሚዲያ እንዲመጡ መጋበዝ በመልካም ስብዕናቸው እንዲታደሱ በነገራችን ላይ እኔ ሳቀው ሌላ ነበር ስሙ አሁን መጋቢ በጋሻው ደሳለኝ ወደ ፕሮቴስታንቱ ዓለም ተቀላቅሎ ትልቅ ሚሊኒየም አዳራሽ እንደውም አንተ ፌስቡክ ፔጅ ላይ ጽፋሃል በጋሻው አመሰግናለሁ መተያየት መገናኘት የማይፈልጉ ሰዎችን በአንድ አድርገሃል እና ማመሰግናለሁ የሚል ፖስት ጽፋሃል ይቻለው ስለ በጋሻው ደሳለኝ ደግሞ በጣም እኔ የምሰማቸው ትልልቅ ሰዎች ሳይቀር በጋሻው ደሳለኝ ወደ ፕሮቴስታንቱ ዓለም ገብቶ እንዲህ አይነት ትልልቅ ፕሮግራም እንዲዘጋጅ ሐሳብ ምንም የለኝም ምንም ሳይኖረኝ ነው ይሄንን ዝግጅት ያዘጋጀሁት ግን እግዚአብሔር ሞላውን ብሏል እሱ ወንድሞች ተሰባስበው አዘጋጁት ተብሏል የበጋሻው ደሳለኝ ወደዛ ፕሮቴስታንቱ ዓለም ሄዶ እነዚህ ትልልቅ ሶፍትም ያበሉ በጫማ ጠፊ ሳይ እንደዚህ ሚሉ ይሄ ማህበራዊ ሚዲያ ኦዲ ሆኑ ነገሮች ሲሰሩ ምን ያያቸው በሙሉ ተሰባስበው በሱ ሲሰበኩ አየን የበጋሻው ደሳለኝ ስብእና የበጋሻው ደሳለኝ አንደበት አገላለጽ የቃላት ድርደራው የተዋበ ነው ለምን ኦርቶዶክስ ቤተክርስቲያን ስለመጣ ስለዩ ሰማውት ነው አሁን ይሄ ምለ እኔ ስለሱ ምስክርነት እየሰጠው አይደለም ሲሉ ነው ራሱን ከኦርቶዶክስ ነው የመጣው ይሄ ደግሞ ታሪክ ሚካድም አይደለም እሺ ኦርቶዶክስ ነበረ ጌታን የሆነ ቀና ላይ ጠራይ ነው የሚለው ኦርቶዶክስ እንደሆነም ነው እኔ በፊት ማቀው አሁን ደግሞ በዚህ 2 3 አመት ደግሞ ፓስተር እንደሆነ አቃለ 7 አመት ተገልጦ የመጣው 7 አመት ከኦርቶዶክስ የወጣበት ጊዜ እንጂ መጋቢ እንደሆነ በዚህ 2 3 አመት ባለፈው 7 አመት ውስጥ በ7ኛው አመት ደግሞ ያው እግዚአብሔር ጊዜ እናውቃለሁ ሁሉ ጊዜ አለ ሲል ሰምቻለሁ እኔ ያውቁበትን ጊዜ ነው ማለት የዛሬ ወር ካወቁትም የዛሬ ወር ማለት መብቴ የኔን ውቀት ልክ ነው ምነገር ያንተን ትነግረኛለህ ለማንኛውም
لك إنذى كده ميانة سنة شو هيك زير مي دبادة منام إنذى إنذى يلا درلا إنذى يبروتستانتون عالم جزءها أقوش شوت سلذى بملكام سبنا برتو أندبت يتحرك أسوأ وده بروتستانتو عالم متو بروتستانتون مدرس يبروتستانتون سم زنام أزون ماسواب يفلجال لذينو ميليني ما دارش تسبسوه ياندان داشو نبيات هيدونا بغاشاون إيو كسوم تمارو يميل تزاقاج توانو أو سيبال سمو بطعام إيهي أنت دقمو ساماي مدر مياكل وشتنا نشي ساماي يكو يانتن صوفا برالي كلون ما عنده در رجل وكو إيهي مالد كوانجيلان عبيتا كريستيانات يبغاشاو پروغرام لاي هيدو تابلو يتتقرى وانجيلان عبيتا كريستيانات پروغرامونا على الزاقاجو تم يا الزاقاجو انهو نقوساتشن يميل مجابي بغاشاو دسالين بميمارات بيتا كريستيان بزاج بيتا كريستيان يتزاقا جنة يتقنا برا پروغرام انجي بوانجلو يانا بيتا كريستيان يتزاقا جا پروغرام عدلم انهم زاقار سنناكر يا مسجنكوت مجابي بغاشاو دسالين بيجي كوتا درگين يا مسجنكوت السون السون لمنا مسجن كلال كوتا ياكي متعلو قلعان الصحو مجمرا لما نسلم يا بروتستانتون عالمي ما دس انتن سوفتي بلو انتن يا درغوتن الناس اللي ما دس تابلو يتدرغا نو سيجمر مصحف سيناجر سمايات بمنفسه وبتن اغنيون ميلو انيا وبتاچن كريستوس انجي عند گلسه متو يمياس وبنم با عند گلسه مكنيات منتچبتم مكنيات يلم يكبره تلك تقوام نو بتالي دغمو بنزي بالفوت 5 عامات ببارلاما توسنو ييتوبيا وانجيلايان ابياتا كريستيانا كونسل اند بيتا امنت تمزغبو بفيت اند عند ايجنسي اند عند يهونا يرداتا درجت نبرن منقطرو اون كن بيتا امنتوچنن سلازي بطام يتتناكره بطام يتواكره بطام تلق ابياتا كريستيانات كونسل علن سلازي منغست ياقنال معناتنو غبطوال سلازي اسونياو نو بروتستانتون يموكلو انجي عند قلسب اني مونكو whatever you call it pastor بلو نبي بلو هاريا بلو واستمارين بلو بروتستانت بيتا كريستيانا كرميان ميوكنا نيتوبيا انجيلانا بيتا كريستيانا كونسلو يمجمع الرجاء هلتنيا مقابي بغاشاو دسالين بسو مكنيات بروتستانتو جواتا يتجاوتا وانجا وانجا لما بلات الميهد اندي عينت بتعام زكيالة ملكاكات سولين ورواي كبان عند سومال تدرغم مغابي بغاشاو دسالي انكونو دغيتا متا بتعمل كام سونو بتعمل دسميل سونو بفيتم ماقاو سونو بيتوبيا اورثوذكس بيتاكريستيان وست بتعم تلك سايفراي نبرو مغابي نو بزا سباكي نو استماري نو اقوالو بزا غزي جمبرو نو ماقاو بتعم بدمص غورنانا نتو يتاوقال بتعم طرو يونجيل مردات يالو سو يبرالت سونو بيينا مامنو ስለዚህ አሁን ያንን ራእዩን እግዚአብሔር ውጣ ብሎኛል ብሎ ነው ራሱ ኩመረክ ላይ ተናገረ እንጂ አቤተ ክርስቲያናት መደበው ነው ብሏል ጴንጤውን መካከለ ለማሻሻል ነው የመጣውት ብሏል በመጨመሩ አው የሚጨመርልን ነገር ቢልም አልጠይቀህም ነበር ይሄ እኮ ስለአላላ ከማለት ነው ከኋላ ነው አይተባለ ተባለ የተባለው ያጠራው ይላሉ እኮ ተክልዬ ከሌላሉ ተክላይማኖትን እንዲያለ ይላሉ እኔ ሶፎንያዝን እንደዚህ ያለ ይላሉ እኮ ተክልዬ ነገር ግን በፍጹም በእንደዛ አይነት አንጻር አይደለም ለምን በጋሻው ደሳለኝን አመሰግንከው ፌስቡክ ላይ አው ለምሰግንኩበት ያመሰግንኩበት ለምን አመሰግንከው ሳይሆን ይሄኛውን ጥያቄ እኮ ሰበሰብከን የማይገናኙ ሰዎችን በአንድ መድረክ ላይ እንድናያቸው አድርገህናል ብለሃል ነው እሱን የጻፍኩትም የጻፍከውም ይሄን ነው ይሄን የሚያነሳውበትን አንዱ ምክንያት ቀደም ሲል ስተነተነው ስለነበረው ጉዳይ እንደማረጋጋጫ ይቼ ነው ኦሆ እንሆ ተሰብስበዋል ባንተም ተቀርጸው ይመለሳሉ አይነት ነገር ነው እኔ ያልኩት ሐሳቡ እንደዛ አይደለም እኔ ያልኩት በላይ አመሰግንኩት እሱን እሺ እጃችን ላይ ቆን ያለው እኮ የጻፍኩት እኔ ያመሰግንኩበት ምክንያት እነት እኮ ነው አሁንም ካልካድኩ አላነሳውትም የተቀመጠ ነው ያመሰግንኩበት ምክንያት ከዚህ በፊት እነከሌ ይጣፋሉ ሚሉ ትንቢት ይሁን ምኞት ሲናገሩ የነበሩ አገልጋዮች እዛ መካከል ነበሩ ከዛ ደግሞ በአስተምህሮ ደረጃ እጅግ በየመድረኮቻቸው የሚተቻቹ ሰላም ለመባላ ለመባባል ለመጨባበጥ ወደዛ ጎራና ወደዚህ ጎራ ምእመኖቻቸውንም ከስራቸው የሚከተሏቸውንም ሰዎች በሁለት ሰንጥቀው የሚሄዱ ሰዎች ጎን ለጎን ቁጭ ብለው ሲያይ ለምሳሌ መጋቢ በጋሻው ደሳለኝ ያንን ፕሮግራም ባዘጋጅ ኖሮ እዛ ቦታ የማይገኙ ሰዎች ነበሩ በርግጠኝነት
زيوتن زيجبتن منامن سام كات أجابه هنا أستيا يتوابت أم أمالاي تسي تسر مالك تت نو ودان أمالاي كالك لما ودان ت أما أمال لا هل مالتنا أمالاي كالك يعني كون دجا البالج سيتني على مالك كوك كو هالما تادا بمنا وك أمالاي سر جرس أجد لا من تيجي مال ليش مو بكاد أو هم يتشو ودي من الدجن وتجي እሺ አማላይ ደስ ይላል ጥሩ እንትን ብያለሁ ብሩክታይት ሽመልስ ተባለች አርቲስት ብሩክታይት አብራቹ አዳሪ ትምርት ቤት እንደ ተማራቹ ትገልጻለ እሺ አብራቹ እንዳደራቹ ስካውን አልጻፍከም ያደራቹ ወይ ነው ጥያቄው እሺ ጥሩ ጥያቄ ነው ጌታ ይባርክ በጣም የሚያስደስት ገጥሞኛ አቅም ለዛ ነው እኮ ትንሽ ሆልድ ሆነው እኮ ወንጌልን በጊዜውም ያለ ጊዜውም ስለክ ስለሚል መጽሐፍ ቅዱስ በተገኘው አጋጣሚ ሁሉ የኢየሱስ ክርስቶስን አዳኝነትና ገዥነት እናወራው ይሆናል ማለት ነው። ዋንኛው ቁም ነገራችን ምክንያቱም ወንጌል ሰባኪነትን ስራ አድርጋ አይደለም የሚለው የሚነግረው። ስለዚህ ምን ሰራቸው ስራዎች አሉ። አሁን እንደዚህ በየ ሚዲያ ላይ ማላወራቸው ማልናገራቸው ከተለያዩ አርቲስቶች ጋር ህብረት አለኝ በነገራችን ላይ ከዛም በፊት የወንጌል ህብረት ማለት አይደል ከዛም በፊት እኔ እሷ በጌታናት እንዴ በነገራችን ላይ እሷና ጠይቃታ ለምን ቀደም እንደዛ ስጠይቅህ ስለ ከሷ ጋር ያለውን ሀሜት እሷ ጠይቃት ለምን አላልከኝም አይ እሱን እኔ ነው የወንጌል አልከኝ የወንጌል ስራ አላልከኝ እኔ ነኝ የምሰራው እሺ እኔ ነኝ እኮ የምሰራው እሷን ጠይቃት አለ ሀሜቱን ግን እኔ ነው ኮታማልከኝ እሷን አላልከኝ እሷ ነው እሺ ወንጌል ስራ አብረን እንሰራለን ስላልከኝ በጌታናት ወይ አደ እኔ ነኝ ምሳ በሷ ህይወት እኔ እሰራለሁ እኔ እሰራለሁና እየተናደርክ ነው አይደለም እያጠራው እንድትይ ነው እንዴ እሺ
أسرعلن. لا كبركتي قابت عم شيز ماي بيست فريند بزي قاعد أي بركتيش مجلس بيت عم مودش ما كم شانشي يتبارك شنش. إن يسوعنم ليلة هيوت ما بلاش تروس العلونة بندي عينة هاميت النوري. هولم سو إن أنتن كو عالكو كو. يكبا بلالو عبرون النسروت بتلي أيام على العند كلا بيلون الكون إن أنتن من وعي ستلا دلنم. أيها هاميت النزينو مالتنا. يتورى هولو لا تورى هولو مالسني مست بمست العلام. ለወሬኞቹ ወሬኞች ነው ዝም ብሎ እንደውም ጥሩ ነው እንደ አንድ ጊዜ ቆ እንደዚህ አጀንዳ ሰጣቸው ጋቢ የቋጩ ቡና ይጠጡ ዝም ብላ አንተን ስምህን ከዛ መጣማት ግን አንተ ኩራት ነው ወይስ ምንድነው ከመድ ኩራትም አይደለም ክብርም አይደለም በፈለገው ሰው በራሱ መውሰድ ይችላል ስለታማ ምንም ደሞ ነው ብዙ ሚስጥር ማክሰው ነኝ በየጓዳና ጉድጓዱ ብዙ ወስላታ ባለበት ምንም አደባባይ ላይ ነው መሰለተበት ምንም አይነት ምክንያት የለም አዲስ አበባ ተወልጄ ነው ያደኩት አዲስ አበባ መውጫና መግቢያውን በሙሉ አቀዋለሁ ስለዚህ አዲስ ነገር አይደለም ግን የሰው ህይወት ማጣክ ማረብ ጥሩ ስላልሆነ በተለይ በሌለችበት ስለሆነ ከጎኔ ቁጭ ብላ ቢሆን ያወር የተወራው ሞር መልስ ሰጥበት ነበር የራሷ ህይወት ያላት የተከበረች አርቲስት ናት ወጣት ናት ስለዚህ ምናልባት እኔም እሷን በጣም ቆንጆች ስለሆነ ይመስለኛል የተመኙልን ና የተመኘኝ ነኝ ለንም ታምነው እኔ ነኝ አሁን ሲጀምር ነኝ ምንም ጥያቄም የለው ምክንያቱም ተረጋግጦልሃል ግን ካንተ ወጪ በሆነ ተቋም አይ ተቋም አያረጋግጠው ምን የመጽሐፍ ቅዱስ ስለሚናገር ነው መዝሙረኛው እግዚአብሔር ውብና ድንቅ አድርጎ ፈጥሮኛል አላ ሆን ማለት ይሄ ጽማሎች ጸጉራሎች ጫ ጽማ ሙሉ ውበት ነው በቃ ይሄ ደግሞ ስፖርት ጨምረህበት አለ በጣም እሱ ጉዳይ አይደለም እግዚአብሔር ከፈጠራቸው ሚዳቋ ታምራለች እንኳን እኔ እግዚአብሔር የጅ ስራ ውጤቱ ነው ማያምር አላቅም ድማም ይጣቀታል ፍቋርስትም ቁጫጭ ነች ቁጫጭ ቁጫጭ ራጅ ታምራለች አሁን አሁን አንተ ቁጫጭ አይላሽዋ ቅንድቧ ምናምን አይታየም እንጂ ታምራለች በቁጫጭ አለም አው ቁጫጭ በቁጫጭ አለም አዎ ስለዚህ ዞሮ ዞሮ እኔ ቆንጆ ነኝ ብዬ ነው ማምነው አንዱ አንዱ ሀሜቱ እኮ ይጥሩ እኮ ነው እሺ ካንተ መልከ መልካምነት በጣም ዳዊት ወንድሞቼ ያማምራሉ ያለ ካላቸው ከዳዊት ወንድሞች አንዱ ነህ አንተ እሺ ይሁን መልካም መልካም ነው የቤተሰባችሁ ነው ደግሞ ይገርመ ወንድምህም በጣም ያማራል እሺ ታይ የሱ ደግሞ በጣም አረ በቃ እሺ እኔ ላይክ ሁን እሺ አይ እሺ ስለዚህ ይሄን መልከ መልካም ፓስተር አፈሰች የሚል ነው ሀሜቱ ብዬ ኤኒዌይስ በዚህ እንስከ ስህተት ነው በፍጹም እንደሱም አይደለም ከብሩክታይት ጋር ከጓደኝነት ከወዳጅነት ያለፈ ምንም አይነት ወንድና ሴታዊ የሆነ ፍላጎቱ ምን ይጋም የለም እሱ ጋም የለም እንደሱም አይደለም በጣም የተከበረች ልጅ ናት ግን አንዳንድ ጊዜ ምናልባት የሷ መታወቅ ነው የተወሰነ ሰዋቀኛ እነዛ ነገሮች ወደዛ አይነት ነገር ያመጣሉ ሁለተኛ እንደዛ አይነት ዱርይነት ካለ በግልጽ እኮ አደባባይ ላይ አይደለም ዱርይነት የሚደረገው ዱርይነቴን ወቁልኝ ተብሎ እኮ አይባልም እንደ ኢትዮጵያዊ ባህል እንኳን መንፈሳዊነቱ ቢቀር ማለት ነው ዞሮ ዞሮ ከተለያዩ አርቲስቶች ጋር አጀነት አለኝ ይሄ ደግሞ ወደዚህ አገልግሎት ከመግባቴ በፊት የፊልም ስራ ውስጥ ነበርኩኝ ፕሮዳክሽን ውስጥ ነበርኩኝ ብዙዎቹ አርቲስቶች ወዳጆቼ ናቸው 10 አመት 12 አመት በፊት ጀምሮ ማለት ነው ከዛ አንጻር እንደዛ ንቀርባለኝ እንጂ በሃይማኖት ጉዳይ ብቻ ምናምን አለ አንድ ግን በቃ ሰዎች ምን እንደ እንቀልድ እንጫወት እንጂ እንደ በቃ እንደ ሰውም ሰው ነን እኮ እና የሆነ አገልጋይ እንደዚህ እላይ ምእመኑታችን የሚባል አለ እኛ ሰው ነን እግዚአብሔር የሰጠነን ነገር ደግሞ ለሰው እናካፍላለን እንጂ የተለየን ይሄ ክንፍ ያለን ምናምን ሰዎች አይደለም በቃ ሰው ነን ትክክል ከዲቫይን ሾው ውጪ አዎ ቸርች አለህ ተክለሃል ፕላንት አርጋህ ነው የሚባለው እሺ አዎ ቸርች ፕላንት አድርጋህ ነው የሚባለው እሱ እንደሱ አይደለም እኔ እንግዲህ በፌዝ ባይብል ኢንተርናሽናል ቤተክርስቲያን ውስጥ ነው ማገለግለው በዛ ነው ያለው ማለት ፌዝ ባይብል ኢንተርናሽናል ቸርች FBI ይባላል FBI እሺ እንደሱ ነው የሚባለውና ኤኒዌይስ በእንደዛ አይነት ሁኔታ ውስጥ ነው ያለው ተኝ የተለያየ ቦታዎች በተጠሩት እግዚአብሔር እድል በሰጠኝ ቦታዎች ሁሉ ሄጅ ያገለግላለሁ የዞርኩኝ ለጊዜው በእንደዛ አይነት ሁኔታ ነው ግን አሁን እንዳልኩ ባለፉት አዎ ባለፉት ቀድም ግቢያችን ላይ ስለ ዲቫይን ሾው ስናወራ ነግሬያለሁ ባለፉት 3 አመቶች ደግሞ የራሴን የግል ራዕይ ወስጄ ዲቫይን ቮይስ ፕሬየር ኤንድ አርት ሚኒስትሪ የሚባል ተቋም መስርቼ በዛ ውስጥ ነው ያገለገልኩ ያለሁት የቻሪቲ ፕሮግራሞች አሉት የቲቪ ፕሮግራም አለው ወንጌል ስርጭቶች በተለያዩ ከተማዎች ላይ እናደርጋለን በእንደሱ ውስጥ ነው ያለሁት ማለት አዎ ግን በጣም ብዙ ጊዜ ስለሚገርመኝ ላንሳለቅ ያስቀውን ኢትዮጵያ ውስጥ ነው ያለ ነው እኛ ኢትዮጵያውያን ነው አፋችን የፈታ ነው በአማርኛ ነው በልተን ያደግነው ሽሮና ፍትፍት ነው እሱም ደግሞ ያለው የተገኘው አብዛኛው ደግሞ በጭብጡም ያደጋለ በዚህ ስብእና ቆመን በዚህ ያሃብትንትን መተን ኢትዮጵያ ኢትዮጵያ የሚል
የቸርች ስሞች አላየም ጂ ጂ ጂ ምናምን ኤፕቪን ምናምን አሁን አንተ መልከኝ ራስህ እና የሆኑ የተራድኦ ድርጅቶች ሚመስለው የሆነ ኤድ ምናምን የሆነ ደግሞ የቡቲክ እንደዛ ሚመስሉ ስሞችን ያያለው ከ እንደውም አስቂኝ እንደም የተፈልቶ የቀዘቀዘ ወተት የሚል ወደ ኮተቤ አካባቢ ያነበብኩት እንዳለ ሆኖ እሱኛውን ትቼው ተወሱ ሸት ነው አረ በደንብ አንብብ ያለው ነው ኮተቤ ወደ ካራ ሲኬድ አንብብ ያለው የቆየ ስለሆነ ረሳሁት እንጂ አይ ዝም ብሎ ሸት ነው ተወሽ እሺ ደስም ይባላል ወይ ደግሞ እንዲህ አይነት አብሪቤሽን እንግሊዘኞች የሚመዙት ለምንድን ነው በበጎ ያዝልኝ ጥያቄው አዎ እምነት በመጽሐፍ ቅዱስ ዓለም አቀፍ ቤተክርስቲያን ይባላል ፌዝ ባይብል ኢንተርናሽናል ቸርች ማለት ነው። አዎ ትርጉሙ ነገር ግን እዛ ሲመሰገብ ሬጅስተር ስለሚደረግ ቀጥታ እንግሊዘኛውን ከተጠቀምክ በእንግሊዘኛው ስለሚደረግ እንጂ አማርኛ ወይም ኦሮሚኛ ማየት ይችላልው ሙሉ ኦሮሚያ ክልል በትድ ወልዳ እንደዚህ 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 ሚል ኦሮሚኛ ተጻፍታ ያለ አቆ ምን ችግር አለው ታዲያ ቀደም ስትለኝ ስለነበር ሲመዘገቡ እንደ አንድ ኤንጂኦ ምናምን ነበር ነበር በፊት ያ ተጽኖ ያደርግ ይሆን ቢወይ ቢስ ነበር እንደሱ ነበር ምንም ኢትዮጵያ እንዳትሆን እኮ አገራችን እኮ ኩላል ነበረችም ፕሮቴስታንት የሚገፋበት ፕሮቴስታንት የሚጨፈለቅበት በፕሮቴስታንትነት እኮ የሚታፈርበት ቤተሰቦች እጅን የማይጨብጡበት ዘመን ኢትዮጵያ ውስጥ አንደው መሆን እኮ አሁን እኮ ትንሽ ዘመን መጣቆ የተሻሻለው እንጂ እኮ እነዚህ አውሬዎች የተባለ 666 ውስጥ የኦርቶዶክስ ሰባኪያ እነዚህ መናፍቆች እነሱ በበሉበት እንዳትበሉ ቤታቸው እንዳትሄዱ ዳቦ ይሰጣችሁ እንዳትበሉ ይሄው የኛው ሻ እነሱ ቤት ዳቦ በልታ ቸርቻቸው ሄደች ይያሉ ስንት ትርክት ነው በእኛ ላይ አሁንም ዛሬ በሶሻል ሚዲያ ውስጥ ገብተ ብትመለከት እኮ ተክልዬ አሁን እንደው እንቻቻል ኢትዮጵያ የብዙ ሰው መኖሪያ ተዋደው እንግዳ ተቀባይ ምናምን ይባላል ሪሊ እንደዛ ነው ያለው አይ ኖ ፕሮቴስታንቱን በኩል ኦርቶዶክስን አታክ የሚያደርግ ፕሮቮክ የሚያደርግ ነገሮች እንደሚደረጉ አውቃለሁ በሁለቱ ማንንም ያደርገው ማንንም የሰውን ነገር አክብረህ ገብቷል የሌላውን አንተ እንድትከበር ከፈለከ ተክልዬ መጀመሪያ ማክበር አለ አሁን እኮ ይሄንን ልብስ እንዲያከብረኝ ነው ወሰፊት የመጣሁት ባይዘው ይዘነጥ ብዬ ምናምን የመጣሁለ ተመስቀያው ስለሆነ የደብረ ብርሃን ብርድ ልብስ ጫል ልታረግ ራሱ ያምርባል አንተ ልክ እንደዛው ዘነጥነጥ ብለህ እንግዶችን አክብረህ በተመልካቾችን እግረኛው ሚዲያን የሚከታተሉና አክብረን ኢም ዲቫይን ሾው የሚከታተሉትን አክብረን በቃ በተቻለ ያለችንን ተኮስኮስ አርገን የመጣንበት ምክንያት ልብሳችንን ትላንትና ማታ አክብረን አስቀምጠነው ነው አክብረን ቁምሳጥን ውስጥ አርገን አቧራ እንዳይነቀው ልብሱን ሳታከብረው አመድ ላይ አንከባለው በትመጣ ሰው ፊት አከብርህም ልክ እንደዚህ እግዚአብሔር ራሱ የመረሃ አምላክ ነው ያከበሩኝን ምን ላለው አለ አከብራለሁ አለ እኛ እንድንከበር ከፈለግን የሌሎችን ማክበር መቻል አለብን ከባ ከወንጌል አመሰካከር ጀምሮ እናንተ ሟች ኃጢያተኛ እንደዚህ ነው ሲኦል ምትገባ ምናምን ብለ ወንጌል የምስራች ነው ስለዚህ የምስራቹን ቃል እንድንናገር የተጠራንበት አላማ ከዚህ አንጻር በፕሮቴስታንቱም በኩል ያለው ሌላውን እንደሟች እንደምናምን አድርጎ ከመንገር ይልቅ የፍቅር ወንጌል መንገር በዛኛው በኩል ያለው እናንተ መናፍቆች እነዚህ መጤዎች በስንዴ ይመጡ እንዴ ስንዴው አያልቅም ወይ እነዚህ በኮትና በሱሪ መጣ ያልቅም ወይ አምባሳደር ልብስ ስፌት እንኳን ተከፈተ ኢትዮጵያ ውስጥ እኮ በቃ አትሊስት ከዚህ እኮ መግዛት እንችላለን ከውጭ እኮ አይመጣም በዚህ አጋጣሚ ማስተቀ ሰራው ግን ሁሉ ጊዜ በእንደዛ አይነት ሜንታሊቲ ዲስከሬጅ እንደረግ ሃይማኖት ለሃይማኖት ብሄር ለብሄር በመከባበር መኖር ከተቻለ አንዳንድ በሶሻል ሚዲያ ላይ ወጥቶ የሚናገሩና የሚሳደቡትን ተመልክቶ ሰው ባይነዳ ደግየ ስለማስብ ከዛ አንጻር ስለሆነ ጥሩ እንደሱ ጥሩ መካሪ ወጥቷል የመከርኩ ሳይሆን እውነት ስለሆነ ነው አይ እውነት ነው ሀቅ ነው ደሙም እንደዚህ ካንተ አንተ አሁን ይሄን እኔ ብናገረው አያምርም ሌላው እንደምይ ብናገረው አያምርም አንተ ፓስተር ነህ ደግሞ የሚዲያ ፐርሰናሊቲ ያለህ የኪነ ጥበቡ ዓለም እንደዚህ እንደዚህ ባንተ እሱ መከባበሩ የታረመ የታረቀ ቋንቋ አፍ ሞትን ይጠራል ለዛው ልክ ደግሞ መከበርን ይጠራል እንደቀድሙና ባንተ ስለተነገረ ደስ ብሎኛል ለማለት እና ለቀጥል እኔ ደም ውስጥ ምንጫወታቸው ነገሮች አሉ። ቀጥልሽ አሁን አነሳ እንደውም እዚሁ ጋር ከዚህ ጋር ስለሚሄድልኝ ነው። እሺ መከባበሩ ምናምኑ እንዳለ አንተ ተክላይ ማለት ባገኘው ሚዲያና ባገኘው አጋጣሚ እቺ ለዛልና ቋንቋን እየተጠቀምክ ተክለ ሃይማኖት ነህ እግረኛው ሚዲያ ይያልክ በዛው ውስጥ የፕሮቴስታንት ጠልና አንተ ይሄ በተደጋጋሚ የተነገረኝ እርግጠኛ ሆነ ነው ደሞ የምታወራው አዎ በተደጋጋሚ እኮ ነው የምነግረኝ ለምንድነው ብለም ወደ ኋላ መመለስ ሳይሆን ቀድም እንዳልኩ ፕሮቴስታንቱን ዲስከሬጅ የሚያደርግ ፕሮግራም ሰሰራ ራሱ
بدرس ميدا يمسلين على سوتش يعني كومنت باي ذا واي اون زاري كانتا غاساورا لكن مولي سلا انت منالو من سدبو منات انو من امسغنو من ام بيي اياياو نو يمطاوت لك انت اندزا اندمتارغ يا بروغرام ني زت سلا متا تشواتا نو يتشواتا سلازي لك اندزا كذا يونت انداندي وي التردوت مكنياتو مني بغل كانتا غار سلا ماك التردوت يهون يالون حساب اون ني انت ايه ايه ديموكرات نجر ني بقى سوتشن بنصانات ماورات مناجر يتلالو اندزي نو ايفن قلب غزي كو يا اورثودوكس قيس يهونو تنساو حساتنيا ناتشو بلو يمطانساو بروجرام سرتا قربال وغنتنيا نه بلو يميلو سوتش كانسو ايقر ايهنيونم ستسراكو ماشي اورثودوكس يهونساو دسيلوال يالاسبب اني غا سلامي متانينم انت انداندوچو اندوم بنتي ادلم منامن يا اماني ادلم منام يلوني مالو بافاسترس ماوقو يوانجيلاويانن سرا اندزي ميارغ منام اميتو نردا يالو بينون دمو بالون كبن نغر متامات انديت ينغبغبال مسله يهون كوس وسط سلا رغو شجر يلون بلنتانا كزي انصار انت اونت لبروتستانت طلنا كزمدوچ مكاكل بروتستانت يلوم غادنيوچ يلوم متاقاچو وداجوچ يلوم يونت طلنا انت بروتستانتو استسون انصالي ندو ناس لما نناقر لما تلات يهونا نناقر سي جمر بروتستانت لما تلات عندي سو بليلة أمنت مقالت هايمانو سلوني بروتستانت بليلة يليلة أمنت هاكو عميزو سراي هيواتي بلو مقوم عاللبت مجمري لمسالي نقاري بهون يليلة نقد تاك اناقين لا داكم اتشيلي هونا هايمانو تمن دزو ني ميديا سوني አይደለሁም ደሞ ይጠልም ይለው ራሱ እንትን አይልም የለም በቤተሰብ ፕሮቴስታንት አለ ወይ የለም ጓደኛ አለ ወይ አለኛው በጣም ብዙ ፕሮቴስታንት ጓደኞች አሉ አንደኛው ፓስተር ሶፎንያስ ሞላልኝ ይባላል ካውቀው እሱ እንዲጠይቁት ደስ ይለኛል ቢገርም አብረና ዳሪ ትምርት ቤት ተብራ ግን እንትኑ ይገባኛል ሞቲቡ ለምን እንደዛ እንደሚሉ ይገባኛል ለምሳሌ የኦርቶዶክስ ፕሮግራም ሰሰራ አሁን በቅርብ ራሱ ተከፋፍለው ነበር አንዱ አንድ ሶስት ጳጳሳት ከሲኖዶስ ተገንጥለው ወደዚህ ወደ ወሊሶ መስመር የሆነ ቦታ ሄደው ተሽሙ ምናም ከዛ ትልቅ ክፍፍል ሆኖ ነበር ከነሱ መካከለ አንድ ሶስት ነው አራት ሰዎችን አግኝቼ በሚገርም ተደፍሮም ተደርጎም የማይታወቅ ጥያቄዎችን ጠያቄ ምናም ፕሮግራም ሰራው ከነዛ በኩል መቅረብ ያለበትን ስላቀረብኩ መረጃ አይተው መረጃ ወስደዋል እንጂ ይሄ ልጅ ኦርቶዶክስ ጠል ነው አላሉኝ ሌላውን ተው አንድ የኦርቶዶክስ ዘማሪ ህዝቀያስ የሚባል ሁለት አልበም ያለው አረብ ሀገር ሳውዲ አረቢያ ሪያድ እሱ ብዙ አመት ደክማ አስበው አረብ ሀገር ሄዶ እህቶቻችን ሄደው እዛ ስራቸው ደው መከበ ያድ ሽቱ ምን ይላሉ መሰለ የአረብ ሀገር ሂደው የሚሰሩ ህቶችን ገንዘብ ከዚህ ቁጭ ብላችሁ ያስላካችሁ የምትበሉ ሰዎች የራሳችሁ የህታችሁን ስጋ እንደማስቲካኝ እንዳኝካችሁ ቁጠሩት ይላሉ ድካሙን ያቁታል በለ እንደዛ ደክማ መጣ ለማንኛውም ይሄ ዘማሪ አገባሻለሁ ምናምን ይያለ 368 65000 ብር በአካውንቱ አይገባ ፕሮግራም እዚ ሳይሆን የኔታ ላይ ይያለው ነው ሰራው ይሄ ልጅ ኦርቶዶክስ ነው የኦርቶዶክስ መዝሙር አለው ይሄን ታሪክ ይዤ ስወጣ ባለ ታሪኳናት በነገራችን ላይ ደግሞ ኒ ፕሮግራም ሰሰራ እኔ እንዲህ ወጥቼ ዋን ማን ሾው ሁኜ እንደደደደደ ይያርልም ወጣው ይሆንን የሆነ ጉዳይ ባለ ታሪክ ወይ ይሆን በዛ ሙያ ላይ ታወቀ ወይ ተበደልኩ ያለችን ሰው አምጥቼ መጠየቅ እንጂ የኔ ስራ ምክንያቱም የሚዲያ ሰው ስለሆንኩ እኔ ወጥቼ አቋም ይዤ ተናግሬ አላቅም ጣል የሚለው ስለሚሰጠው ፕሮቴስታንት መንግስ ወደ መንግስተ ሰማያት መግቢያ መንገዱ አይደለም የመግቢያ መንገዱ እስልምና ነው ምናምን ነው ብል አንዱን ጥያ አንዱን አነሳው ይሄ ጠል ይባላል ይሄ አለማመን ይባላል በዚህ ቋንቋ ካላገኘው አንድ ሰው ፕሮቴስታንት ጠል ለማሸማቀቅ ምናምን ሊሉ አይችሉም በምን መነሻ ልትባል ትችላለህ አዎ መነሻቸውና የሚሰራቸው ፕሮግራሞች እንዲህ አይነቶችን ነው ያመጣም ይለው ከዛ ደግሞ ፕሮቴስታንት ለቅቄ መጣው አሁን ቅርብ ጊዜ ራሱ በእግረኛው የሰራው ቀደም ስትለኝ እኮ ነበር ራሳቸው ነው የሚመጡት አንደኛ እንደነገር ልገረ መርጠው ነው የሚሰማው ብዙ ሰው በጣም ብዙ ሰው መርጦ የራሱ ነው የሚሰማው ለምሳሌ ብዙ ጊዜ ስለሚጠቀስ ልንገር አንድ 10 ሰዎች ሆነን እኔም አንተም ያለንበት ፎቶ እንደዚህ ብታይ ቶሎ ብላ አይን የሚሄደው ወደ ሶፎንያስ ነው
كذا كانت قتلوا يال كانت اتقب يالون سو متيو راسو امجمري انتن كايي بوانا كان لك انا مرطو لك اند فوتو مرطاو بروغرامم سيايو او بقى بروتستانتين يتملكته نجر ኦርቶዶክስን የተመለከተ ነገር እስልምናን የተመለከተ ነገር ሁሉም ሲያይ ማለት ነው መርጠው ስለሚያዩና ያያዩት ደግሞ ስላ ደስ ካላላቸው ቶሎ ብለው የሚሰጡት ስም እንደዚህ ነው እንደዚህ ነው ሌላውን ተውና ከቪዲዮ ስር የሚሰደቡ ስድቦችን ለነግራ አልችል እሱንም አነሳላለሁ ከዛ በፊት ቆይስቲ እንዶ በተለይ ሙያህን በመጠቀም በእውነት ነው የምትነግረኝ አሁን ለኔ ብቻ አይደለም አዎ ለኔ ብቻ አይደለም እኮ እኔ ማነገርኩ እኮ ይሄን የሚሰሙ ሰዎች ዲቫይን ሾውንም እግረኛውንም የሚመለከቱ ሰዎች እነቱን እንዲረዱ ሙያህን ዴሊብሬትሊ ወይም በተቀናጀ መልኩ ሙያን በመጠቀም ፕሮቴስታንትን አታክ ታደርጋለ አድርጌ አላቅም ወደፊትም አላደርግም ሙያው በጣም ቀደም እንደውም አንተ የመስከረህልኛል በጣም ነፃ ሰው ነኝ ማ የማንንም ሐሳብ መስማት መፈልግ ማለት ነው ይሄ ልሁን ብዬ የሆነ ቦታ መሆነው የሆነ ቦታ ማል ሆኖ አይደለም ስብእናዬ ነው ሙያይ እንደዛ ቢሆን ሮ የሆነን ሙያ ተጠቅመህ አንድን ሃይማኖት አንድን ብሔር አንድን ማንነት ቢሆን ሮ ተክላይማኖቱን እስካሁን ምን ላይ እንደነበርም ታገኝ የሆነ ቦታ ተወሽቆ ማለት ነው እኔ አሁን የራሴ እንዲስከፍት በፊትም እንደዛ ሰሰራ ሁሉንም ኢንተርቪው ማደርገው ሁን እግረኛው ስለ እንደውም ሲጀምር ሁሉም ጋር የሚሄድም ለማለት ነው አንዱ ሐሳቤ ስለዚህ ሙያዬን ተጠቅሜ አጥቅቼ ማላቅም አጠቃ ማለት ቅድም እንደነገርኩ ባለ ታሪክን ፈልጎ ማግኘት እና መጠየቅ ሲጀምር ደግሞ አንተ አሁን የሆነ ሐሳብ አለኝ በዚህ በዚህ ጊዜ እንደዚህ እንደዚህ ብሎ እኔ የተመለከተ ነገር አንስተሃል ስለሱ ማን የማስተባበያ አለኝ ብለህኝ ኖ ብለህ ያንተ ሐሳብ አልተካተተም ለምሳሌ እኔ ደጋግሜ ፕሮግራም የሰራሁት አገልጋይ ዮናታን አክሊሉ ላይ ነው አገልጋይ ዮናታን አክሊሉ ላይ ያልደወልኩበት ቀን የለም ደውዬም ደግሞ የስልኩን አስገብቻለሁ ታስታውስ ከሆነ ሚዛን ለማድረግ አስገብቻ ቃልሎ እሱ ደግሞ በተቃራኒው የሚለው ራሱን እንደ አንድ ዮናታን አይደለም ይቆጥረው ደግሞ በነገራችን ላይ እሱ ራሱን የፕሮቴስታንቱ መገለጫ የፕሮቴስታንቱ ወኪል እሱ ሲነካ ፕሮቴስታንቱ እንደተነካ አድርጎ ነው የሚቆጥረው እንደ ሰው ነው ጥያቄ ቀረብህ ስትለው እኔ እንደ ሰው እኔ ጋር ውል የለውም የነግድ ምናምን ምናምን ሁሉ ይላል ግን ስማችሁ ሲነሳ እናንተ መጣችሁ ማውራት ፈልጋችሁ ከእናንተ ጋር ያልተገናኘ ጉዳይ እንኳን አንስቼ ከሆነ እኔ መተህ እንደዚህ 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 የተነሳው መረጃ በሙሉ ውሸት ነው ስለዚህ ይቅርታ ጠይቀኝ ቢለኝ እኔ እንቢብል ኦ እኔን በክፉ ማስነሳት ብቻ በሌለሁበት ነው አላማ እኔ ስመጣን ቢያልከኝ ቢል ያስኬዳል እዚህ መተው ቢወቅሰኝ አይመጡም እነሱ ቤታቸው ቁጭ ብለው ይሳደባሉ ከሌ እንዲ ነው ዝም ብሎ ስም ማውጣት እንደዛ አይደለም በነገራችን ላይ ለመርጣው ስለሚሰሙ እንጂ ኦርቶዶክስን የሚተመለከተ የሆነን አካባቢንም የተመለከተ ፕሮግራም ሰዘራ በተለየ እንዲህ ነው ብለውኛ ያቆም እስካሁን በፕሮቴስታንቱ ዓለም ፕሮቴስታንት እንዲህ ነው ፕሮቴስታንት ለማጥላላት ነው ፕሮቴስታንት እንደዚህ የማይወክሉ በስብእናቸው እንዲህ የተባሉ ምናምን ምናምን ይላሉ እሺ አንተ ነስተው አይመጣም አንተ ነኝ አይደለም ትለው ና ስትለው አይመጣም በራሱ እንዲህ ብሎ ብቻ መጻፍና ማስደንገጥ እቺ ታክቲካሊ የፖለቲካው ዓለም አካሄድ ናት ስለዚህ በዚህ አጋጣሚ ድልስተህና እግረኛውንም ዲቫይን ሾውንም ይከለክተሉ ሰዎች ይቅርታ መጠየቅ ትፈልጋለህ ፕሮቴስታንት ምን አጥፍቼ በለጠፋ ነገር ነው ይቅርታ ያለው ሙስሊም ሙያዬ እኮ ነው ያወራው ያለሁት እኔ ሙያዬ ነው እየሰራው ያለሁት አልኩ እንጂ በየቤቱ ሆናው ለነሱ ደስ ያላላችሁ ሲጀምር ጋዜጠኝነት ሙያው እኮ እውነትን ፍለጋ ነው አይደለ እውነትን ፈልገህ ስትሄድ ውሸት ያወራው ሰውዬ እየተጋለጠ እንደሆነ ማወቅ አለብህ ያ የሚያወጣው ስም ይቅርታ የሚያስጠይቅ አይደለም እውነት አለኝ ካለ ተመልሶ መምጣት ነው የሚሆነው አሁን ጠይቃለህ አጠይቅም ይቅርታ በምኑ ነው ይቅርታም ጠይቀው ፕሮቴስታንቱ ተቀይመዋል እድልስታ አሁን አጠይቅም የሰጠኝም አይደለም ስቱዲዮ እግረኛው የስቱዲዮ ነው ሲጀምር አይ ኖ ግን እድል እየሰጠው ነው በትህትና ልናገር በነገራችን ላይ ቆይ ሶፊ ይቅርታ ተጠይቃለህ ወይ ባልጠፋ ነገር ይቅርታ አይጠየቅም ሲጀምር ይሄው ተበድለኸኛል ሰው ካለ አንተ ተረድተኸው ይሁን ተረዳው አንድ ሰው ተበድያለው ሚል ካለ ይቅርታ ላላመንኩበት አልጠይቅም አንተ ያልካትን ነጥብ ደግሞ ልትቀስል እሺ ሳይረዳም ሆነ ተረድቶ በድያለው ካለ ነው ያልከኝ አይደል ስለዚህ ይቅርታ ሳይሆን የምጠይቀው በደንብ እንዲረዱኝ በደንብ ፕሮግራሞችን ማየት
እኔን ደግሞ መቶ መጠየቅ ወይ ደግሞ እኔ ራሴ አቋም ይዤ እስልምና እንዲህ ነው ስለ ፕሮቴስታንት እንዲህ ኦርቶዶክስ እንዲህ ነው ስል ካገኘኝ ያኔ ይቅርታ አይደለም እየዞርኩ ንጥፍ ብዬ ምናልባት መገኘት ባለብኝ ቦታቸው ሁሉ እየሄድኩ ይቅርታ ልጠይቅ ይችላል አይ አይደለም በአቋም ደረጃ እኮ አይደለም ለምሳሌ እህታችን ውባለም መጣ ነበር አንተ ጋር አንተ ጋር ስትመጣ አንተም ጋር ነበረች ነበር መጣለች እኔም ጋር ስትመጣ ለምሳሌ እሷን ፑሽ ማድረግ እንድታወራ ሐሳብህን በእንግዳ በኩል የማስረጽ ነው ብሎ የሚያንሱ ሰዎች ስላሉ በትክክል ነው ፑሽ ማድረግም አሁንም አደርጋለሁ ወደፊትም አደርጋለሁ እንዴት በለኝ ወደ ሚዲያ የሚዲያ አሰራር ጋዜጠኛ ስትሆን ሶስት ጥያቄ ብቻ ጽፈ መተ ውባለም እንዴት ነሽ ደህና ነሽ ኦርቶዶክስ ሆነሻል እንዴት ነው ስለዛኛው ምናምን ብለ ብቻ እሷ የፈለገችው ተደቅድቃ መሄድ አይደለም እውነቱን ፈልገ ለማግኘት የረሳውን ያስታውስክ የጎደለውን እየደጎንክ ታዋራዋለ ይሄ ሙያው ነው እኮ አንተ ኮን ተላታለኩ ይሁዱሻል እሺ ታዲያ እንዴት ነው እንደዛ ነው የሚባለው እንዲያነሳ ተሰጣታለ እሱ ይቅርታ ያስጠይቅ የሙያው አካል ነው እሱ የሙያው አካል ነው ማስ እውለ እንዲ ኮርኩሮ ማናገር አንዱ ጥበብ እንጂ ይቅርታ ያስጠይቅ ስህተት አይደለም ጉዳዩ እኔኮ እኔ ረድ አሁን እኔኮ እኔ ሳለ እኔ ረዳሃለሁ ቆይ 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 እንዳንተ ሌሎችም እንዲረዱኝ ነው የምፈልገው እንጂ እኔ ይቅርታ መጠየቅ የሚባል ነገር የለም አስቀይሜ ሆነ ብዬ ይሆነን ለምን በዚህ ጉዳይ ላይ በኦርቶዶክስ ቤተክርስቲያን ላይ አትሰራም አንድ ሺህ ጊዜ ያልኩኩ አንተ ራስህ መርጠህ ስለምታይ እኮ ነው አንድ ሺህ ጊዜ ገብተህ ማየት እኮ ነው አንዴ ፓትሪያርክ ማለት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በፕሮቴስታንት ለምሳሌ ፓስተር ጻድቁ ናቸው አይደል ይበለይ በእስልምና ደግሞ ሼህ ኢብራሂም ቱፋ ይባላሉ ይመስለኛል ሀጂ ኢብራሂም በኢትዮጵያ ኦርቶዶክስ ደግሞ ፓትሪያርክ ማለት ብፁዕ ቅዱስ አቡነ ማቲያስ ይባላሉ በሰው ደረጃ የመጨረሻው አባት ቅዱስ ተብለው የሚጠሩት እሳቸው ናቸው ሌሎቹ ብፁዕ ነው የሚባሉት ጳጳሳቶቹ ራሱ ሌሎቹ ደግሞ ካህን ምናምን የሚባል ደረጃ አለው በፓስተር ሪቨረንድ ፓስተር እንደዚህ ደረጃ አላቸው በእስልምናውም እንዳለው ሁሉ እሳቸውን እኮ ዱርዬ ናቸው አላቃቸውም እንዲያውም አንቺ ነው ምላቸው ያለኝን ሰው ፖለቲካሊ ኢሹ ባለበት ሁኔታ ላይ ነው መጣቸው የምን ፖለቲካሊ ሰውየውን ጎትቶ ፖለቲካ አስገባቸው ሰውየው ኢንተርቪው ተደረጁ ፖለቲካ አስገባች ዘር ውስጥ ወሸቃቸው ያላመጣቸው ነገር የለም ማስረጃም አለኝ አለ ሰውየው ተናገረ ሄደ አይውልክ አሁን ማውራት ተራሰው አይደለም ኦርቶዶክሳውያን ቅዱስ ብለው የሚጠሯቸውን አባት ነው ማውራት እሳቸውን አውርዶ ከአባት አይደለም ከተራ ምእመን ሁሉ ነው የቀነሳቸው ይሄን ፕሮግራም ሰራው ለምሳሌ እኔ ተክለ ሃይማኖት ኦርቶዶክስ ጥል ነው ያለኛለ ቆይ ዘም ብለ ያለኛለ በግል ራሱ እሳቸው ራሱ አላሉኝም እንዲያውም ደግሞ ያላቸው ሰው ሲጀምር ተራሰው እንዳይመስል ዶክተር ዘሪሁን ሙላቱ ይባላል በኢትዮጵያ ባለው በቅድስ ስላሴ መንፈሳዊ ዩኒቨርሲቲ የታሪክ ጥናት ዲፓርትመንት ዲን ነው እንትኑ ይሄ መተዳደሪያ ደንቦች ቀኖናው ስርዓቱ ሚነቀንቅ ንግግር ነው የተናገረው የጻፉበት ይላሉ ምናምን እኔን አይደለም የጻፉት እኔ አቅራቢ እንደሆንኩ ያቃሉ እሱ ላይ ነው የጻፉት ተሳስተዋል እንዲህ ያለው በስህተት ነው እንዴት አባት እንዲህ ይነገራል ማለፍ አልነበረበትም ወይ እንዴት ቅዱስ ፓትርያርኩን አንቺ ለአንቺ ብሎ ነው የተናገረው እንዴት አንተ ያለ ፌስቡክ ላይ ጽፎ ዶክተሩ እንዴት አንተ ትላለህ አባባም ይሏቸውን በቅዳሴ ሳይቀር ስማቸውን የሚጠሯቸውን እንዴት አንተ እኔ እንደውም አንቺ ብላቸውም ራሱ የሚገልጻቸው አይመስልም ጭራሽ አረመኔ ጨካኝ ናቸው አብረን ሰርተናል አቃቸዋለሁ አለኝ ይሄን ፕሮግራም አዩ ኦርቶዶክሳውያን የሚመለከት ፕሮቴስታንቱ ማይቶታል እስልምናው ማይቶታል አዩ በቃ ይሄ ጉዳዩን ወደምን ወሰዱት የኔን መጠየቅ የኔን ማቅረብ ስራው እንደሆነ ይረዳሉ በቃ ጀስት ተክላይ ማለት ጋዜጠኛ ነው የሚዲያ ሰው ነው ማቅረብ ነው አቀረበው ሰውየው ተናገረ ማንሳት ያለበትን ጥያቄ አንስቷል መሞገት ያለበትን ሞግቷል አለቀ ጉዳዩ ማን ጋር ይሄዳል ደሞ ቀጥዬ አንዱን ኡስታዝ አቀርባለሁ ደሞ ቀጥዬ ፓስተሩን አቀርባለሁ ይሄ ነው ይቅርታ መስጠየቀው እኔን እንዲረዱኝ ልቅ እፈልጋለሁ በትህትና እህት ወንድሞቼን በነገራችን ላይ አሁን ቪዲዮዎች ላይ አንዳንድ ላይ በደንብ እየገባቸው የመጡ ባለፈው መንገድ ላይ እዚህ ጎላጎል አስፓልት ሲሻገር በቃ በትህትና ፈርቶኝ ራቅ ብሎ በጣም ይቅርታ ልጠይቅህ ነው አለኝ ምን ነው አልኩት አይ በጣም ጠላህ ነበረ ግን በጣም ወደድኩ አለኝ ስለ መውደዱ ግድ የለም ስለ መጥላት ግን ምክንያት ምን ነበረ ጓደኛዬ ነው የሆነ ሲል ሰምቼው ዝም ብዬ ነው ጓደኛዬ ሲል ሰምቼው በጣም ጠላህ ነበር ስለ መውደድህ ስለው
ፕሮግራሞችን አይቼ ኦኬ ፕሮግራሞችን ስታይ ምን ተሰማ? አይ በቃ እጅ ትጠይቃለህ ስራን ትሰራለህ እንጂ የተለየ ነገር አላገኘውብህም። አንተ ነገ ስሳሳት ራሱ ብትነግረኝ ምታረመኝ ሰው ነህ አንተ። እንዳንተ አይነት ተመልካች ነው የምፈልገው። በመክንያት ራሱ በመክንያት ቁጭ አድርጎ ራሱ ይሄ እኮ የጠየቅበት መንገድ ልክ አይደለም ከሙያ አንጻር ቢሉኝ ሰዎች ድንግጥ ብዬ ነው የምሰማው። በነገራችን ላይ ይቅርታም ጠይቃለሁ ለዚህኛው እንደዚህ ለሚለኝ ሙያውን ጣስከው ለሚለኝ ማለት ነው። እንዴት እንደዚህ እኮ አይጠየቅም። ለምሳሌ አንድ ሰው በአንድ ጉዳይ ሁለት ሶስት የጠርተት ከመጠየቅ በዛ ጉዳይ ደግሞ የሚመለከተውን ያኛውን ከዛ ወገን ደግሞ ማቅረብ ነበረበት ስትለኝ እሰማሃለሁ። ሚዛናዊ ሚዛን ለመጠበቅ ለምሳሌ እኮ እዚህ ላይ እኮ ታዲያ አሁን ፕሮቴስታንት ጠልነህ የሚባልበት ምክንያት አይታ ከሆነ የኢትዮጵያ ኦርቶዶክስ አይደለም። ሶፊ ቆይ ቆይ ሶፊ ካምዮን ሶፊ እሺ ቀጥል ተረጋጋ። ይሄን ቃል ራሱ አትደጋግመው። እኔ ተክላይ ማኖት የምትባልበት አሁን አስተ ማለፍ ራሱ እንትሽ ኦኬ ተክላይ ማኖት ፕሮቴስታንት ጠልነህ የሚሉት አደጋግመው እሺ ቆይ ለተወና ተክለ ሃይማኖት በሚሰራቸው ፕሮግራሞች ፕሮቴስታንቱን ይጠላል ይጠላልሽ? እሱም አይሆንም ቃሉ አንድ ነው። ስርወ ቃሉ ጠላ ነው ጠል ይጠላል ምናን አታሽሙንም ነው አያስደስትም እሺ ምናን ወይ ደሞ እሺ በቀይረው ሲጀመር አንተ ለምን እንደዛ አንተ ምትረዳ ሰው አይደለም። እኔ እኮ አይደለም እኔ እኮ አሁን እንደ ሚዲያ ሰው ያወራው ነው እኮ ነው እየተነባለ እንደ ሚዲያ ሰው ያወራው ነው። አንዱኛው ደግሞ እንደዛ የተባልክበት ምክንያት ላንሳለሁ መለስኩል ለዚህኛው መልስ ሌላ አነሳላለሁ። ሲጀመር በሰው ቤት ፓስተር ሆነ አንተ ራስህ ይሄን ያነሳሁበት ምክንያት አንደኛው ምክንያት እኮ አንተ ኦርቶዶክስ ቤተክርስቲያን የተነካች ከመሰለ ኦርቶዶክስ ቤተክርስቲያን የሆነ ጉለት የሆነባት ከመሰለ አሁን በቀደም ኦርቶዶክስ ቤተክርስቲያን የሆነ ነገር ስለ ታምረ ማርያም ስለ አቡነ ተክለ ሃይማኖት ገድል ምናምን ምናምን ሲወራ አይተኮነ መምህራን ሰብስበ ቶሎ 15 ደቂቃ ይፈጅብህ የሆነች ቪዲዮ ከተለቀቀች ለዛች ቪዲዮ ወዲያው መልስ ለመስጠት ወዲያው ነው የምትተጋው። እንደ ተርብ ትር ብለህ ነው የምትዞረው። ይለ እንደውም አንድ መምህር አመጣ ስቱዲዮ ቁጭ አድርገው ሁሉ ከታምረ ማርያም በላይ እንደውም ለአቡነ ተክለ ሃይማኖት ገድል ስምህም ተጽኖ አድርጎብህ እንደሆነ አላውቅም። ተክለ ሃይማኖት ስለሚል ተክለ ሃይማኖት ስለሚል ያንተ ለአቡነ ተክለ ሃይማኖት በጣም በቃ እንደዚህ ጥፍር አውጥተህ ነበር። እነዚህ ነገሮች ላይ ስናይህ ወዲያው መልስ ለመስጠት ወዲያው የተነገሩ ንግርቶችን ድራሻቸውን ለማጥፋት በሌላ ዕውቀት ለመተካት ትሮጣለህ። ፕሮቴስታንቱ ሲነካ ለምን አትሮጥም? ለሙስሊሙ ሲነካ እንደዚህ አትሮጥም?